ሰላም ሰላም ጤና ይስጥልኝ እንደናችሁ ሁላችሁም በያላችሁበት ይመቻችሁ አሁን ላሳያችሁ የፈለኩት ምንድነው ስለ ቢትኮይን ነው ቢትኮይን ማንኛውም ሰው እንደሚያውቀው አሁን በጣም ዋጋው በጣም ትልቅ ዋጋ ያለው ነው ድሮ የገባ ሰው የገዛ በትንሽ ዶላር አሁን ያው ሀብታም ነው ማለት ይቻላል ግን የቢትኮይን ተመሳሳዮች አሉ ከቢትኮይንም እንዴት ነው መግዛት የሚቻለው ሌላ እዚህ እንደምታዩት ኤትሪየም ኤክስአርፒ ዶች ኮይን ሊትኮይን ብዙ አይነቶች አሉ ካረንሲ ማለት ነው ስለዚህ ከነዛ ውስጥ እንዴት ነው መግዛት የምንችለው ማለት ነው ለመግዛት ምን ያስፈልጋል የሚያስፈልጉት ነገሮች ያው አንደኛ ብር ነው ሁለተኛ ቦርሳ ወይም ደግሞ ዲጂታል ዋሌት ይባላል ማለት ነው እሱ ያስፈልጋል ዩዘር ኔም ፓስወርድ ያስፈልጋል እሱ እንዴት ነው ምና ወርደው ዳውንሎድ ምናደርገው ከሰርካችን ላይ ምንጭለው ወይም ከላፕቶፕ ጋር የሚለውን አሳያችኋለሁ ለአሁኑ ማሳያችሁ እንዴት ስማንኛውም ስልክ ላይ እንደምትጭኑት ነው እና እኔ በምን አይነት እንደምጠቀም አሳያችኋለሁ ማለት ነው ስለዚህ ወደዛ እንሄዳለን መጀመሪያ ተመጣላችሁ አፕ ስቶር ተመጣላችሁ አፕ ስቶር ውስጥ ዋሌት ብላችሁ ትጽፋላችሁ ቦርሳ ማለት ነው እዚህ ጋር ዋሌት ካሪፕቶ ይላል የዲጂታል ሳንቲም መያዣዎች ማለት ነው ነፍ አለ ግን ቀላል አጠቃቀም ይሆናል የከባድ አጠቃቀም አለ ስለዚህ ያወረድኩት ማለት ነው ከስልኬ ጋር ኤርጂ ይባላል የኔ የምጠቀምበትን አሳያችኋለሁ ይሄ ነው ኤርጅ ኦልሬዲ አውርጃለሁ ስለዚህ ማሳያችሁ ያለኝን ነው የኔ ዋሌት ይሄን ይመስላል አሁን እኔ ያለኝ የምታዩት ነው ከላይ ባላንስ ቶታል ባላንስ አለ እንዴት ገዛውት ለሚለው ብዙ አይነት ቦታዎች አሉ በኢንተርኔት ብትፈልጉ ምን አይነት ኢንተርኔቶች አገልግሎት እንደሚሰጡ ለመግዛት ማለት ነው እሱ ጋር መግባት ትችላላችሁ ሌላ ተጨማሪ ደግሞ በዚህ በዋሌቱ በመታዩት አፕ መግዛት ይቻላል ማለት ነው እንዴት ነው መንገዛው ለሚለው ጥያቄ እዚ ጋር ከታች በግራ ከዚ ላይ ኤድ ዋሌት ይላል ለምሳሌ አዲስ የምትፈልጓቸው አይነት ዋሌቶች አሉ ዲጂታሊ እዚ ውስጥ መርጣላችሁ የምትፈልጉትን እንዴት ዋሌቱን ማለት ለመጀመር ምን ያስፈልገናል ለሚለው ለምሳሌ ቢትኮይን ለሚገዛ ሰው ቢትኮይን የሚለውን እነካለን ከዛ በምን ገንዘብ እንዲከፍሉን ነው ወይም ደግሞ በምን ገንዘብ እንዲያሳየን ነው የምትፈልጉ ለሚለው ጥያቄ ከዚህ ጋር እኔ የሚመቸኝ በዶላር ቢሆን ይሻላል ማንኛውም ሰው ባለበት ሀገር የሳንቲሙን ምርጫ ማድረግ ይችላል እኔ ዶላር እዚህ ጋር ለዋለሁ ከዛ ከዚህ ጋር የምትፈልጉትን የስም ስያሜ ተሰጥቷላችሁ ለእናንተ ዋሌት ኒው ዋሌት ነው የሚለው ጋር እኔ ማይ ቢትኮይን የሚለው እንደሆነ እዛው አስቀምጣለሁ ከፈለኩኝ ኒው ማለት ይችላልው ሌላ ዋሌት ስላለኝ ማለት ነው ከዛ ኔክስት አደርጋለሁ ኔክስት ካደረኩ በኋላ ከዚህ ጋር ቼክ ታደርጋላችሁ ታይፖን በምን ገንዘብ እንደሚያስቀምጣውና የዋሌቱ ስም ማን እንደሚባል ቼክ አደረግን በኋላ ክሪት ዋሌት የሚለው እንነካዋለን ማለት ነው ሪፍሬሽ ያደረገ ነው ከዛ አሁን ከዋሌቱ ጋር ከታች እናየዋለን ማለት ነው BTC ከሚለው ጋር አሁን እዚህ ጋር የምታዩት ገንዘብ የባላንሱ ነው የቢትኮይን አንድ ቢትኮይን ምን ያክል ዋጋ እንደሚያወጣ ማለት ነው 59172 ዶላር ነው ማለት ነው አሁን ያለበት ሁኔታ 0.5% እየተሰቀለ ነው ማለት ነው በረንጎዴ ሲሆን መሰቀል ነው በቀይ ሲሆን እየወረደ ነው ማለት ነው ዋጋው ስለዚህ ይህን ለመግዛት በዚህ ዋሌት ለሚፈልግ ሰው ምን እናደርጋለን ቢትኮይን ከሚለው ውስጥ እንነካዋለን ማለት ነው ከውስጥ ከታች አራት አይነት አማራጮች አሉ ዋሌትስ ሚላለ ባይ ሚላለ ሴል ሚላለ ኤክስቼንጅ ሚላለ እነሱስ አራቶችን ማስረዳለሁ ዋሌትስ ሚለው ስሙ ከላይ ማይ ቢትኮይን ነው ሲላል ከታች 0.00 ሚለው ዶላር አለ
የአሜሪካን ዶላር እሱም ያሳየ ምንድነው ባላንሳችን ስንት ብር እንዳለ ነው ከታችኛው ለመግዛት سنፈልግ ነው በምን አይነት መንገዶች መግዛት እንደምፈልግ በባንክ ማስተላለፍ አለ እኔ ምኖርበት እስራኤል ስለሆነ እስራኤል ባንክ ትራንስፈር አለ ከባንኬ ቀጥታ ወደዛ ማስተላለፍ ይችላልው ወይም ደግሞ ክሬዲት አለ ዴቢት ካርድ ወይም ክሬዲት ካርድ አለ እነዚህ አማራጮች አሉ ሰርቪስ የሚሰጡት ማለት ነው ሌላው ሴል ነው ሴል ምንድነው ልንሸጥ سنፈልግ በምን መንገድ ነው ብሩ መቀበል እንፈልገው በጊፍት ካርድ ነው ወይስ በባንክ ትራንስፈር ነው ቢትኮይን እና ኢትሪየም ናቸው ሁለቶች ዲጂታሊ ብር የሚሰዱ ማለት ነው ወደ ባንክ ሌሎቹ ወደ ኤክስቼንጅ ማድረግ ያስፈልጋል ለምሳሌ እዚህ ጋር ሌላ ማትቢያ ወይም ደግሞ ሌላ ካረንሲ ቢኖረኝ ማለት ነው ያንን ካረንሲ ወደ ኢትሪየም ወይም ወደ ቢትኮይን መቀየር ያስፈልጋል ማለት ነው ኤክስቼንጅ ብሩን በምንዛሬ ለመቀበል ያን ለምሳሌ ያሳያቸዋለሁ ማለት ነው እዚህ ጋር ለምሳሌ ኤክስቲዜድ ሚል አለ የሳንቲም ማለት ነው እሱን እነካለሁ ይሄንን ወደ ሌላ ወደ ቢትኮይን ወይም ወደ ኢትሪየም መቀየር ፈልጋለሁ እንበል ያን መቀየር ብፈልግ ምንድነው ማደርገው ኤክስቼንጅ መጣለሁ ኤክስቼንጅ መጣና እዚህ ጋር ሴሌክት ሶርስ ዋሌት ይላል አሁን ያለው ዋሌቱ ምንድነው ኤክስቲዜድ ነው ነካዋለሁ ከላይ በግራ በኩል 3 ነጥቦች አሉ እነሱን ስነካ ኤክስቼንጅ ማክሲመም አማውንት ይላል እሱንን ስነካው ከዚህ ጋር ዩኤስዲ ኢንተር አማውንት ከሚለው ጋር ሁሉን ያመጣዋል ማለት ነው ለራሱ ሪፍሬሽ ያደረገ ነው አሁንም በእንደዚህ ዘዴ ነው ትናንሾች ካረንሲ የሆኑትን ካሪፕቶ የሆኑትን ካሪፕቶ ካረንሲ እነዛንን ወደዚህ መቀየር ምን ይችላል ማለት ነው እዚህ ጋር ይታያችኋል $183.63 ማለት ነው እሱንን ወደ ኤትሪው መቀየር ብፈልግ ወይም ወደ ቢትኮይን እዚህ ጋር ቢትኮይን አለ ከዚህ ጋር ኢትሪየም አለ እኔ ወደ ኢትሪየም መቀየር ከፈለኩኝ እዚህ ጋር አድርጋለሁ እነካዋለሁ ማለት ነው ማይ ኢትሪየም የሚለው ጋር እሱን ሳረግ ኔክስት ብቻ ማረገው ኔክስት አድርግ ያ ኤክስቼንጅ አድርገዋል ማለት ነው ኤክስቼንጅ አድርገው ማለት ከኤክስቲዜድ ወደ ኢትሪየም ማትቢያ ተቀየረ ማለት ነው በእንደዚህ ዘዴ ከቤት ቁጭ ብላችሁ በእያላችሁበት በስልካችሁ ብቻ መጠቀም ትችላላችሁ ማለት ነው አዋጭ ነው አሪፍ ነው ግን መጠንቀቅም ያስፈልጋል ምክንያቱም ይሄ ወዲያው የሚቀየር ስለሆነ ማለት ነው ሊያድግ ይችላልም ሊወርድም ይችላል አቴንሽን ያስፈልጋል በጣም በጣም ሌላ አዳዲስ ነገሮች ይወጣሉ አዳዲስ ካሪፕቶ ካረንሲ እነዛንም ልክ በጉግል እየገባችሁ አፕዴት መሆን ትችላላችሁ ምክንያቱም ሊወርድ ይችላል አንዳንድ ቦታዎች ጋር አንዳንድ ነጋዴዎች አሁን ለምሳሌ ሰሞኑን እንደ ማስተር ካርድ ቪዛ ካርድ ብዙ ካምፓኒዎች ገብተዋል ወደ ውስጥ ማለት ነው ያንን እየገባችሁ ቼክ ማረጋ ያስፈልጋል ምን እንደሚያወራ ማለት ነው ወደ የት እየሄደ እንደሆነ ያ ካሪፕቶ ካረንሲ እየጨመረ ነው እየቀነሰ ነው ለመውጣት እንዲመቻቸው ሾርት ለማድረግ የምትፈልጉ ሰዎች አሁን ለምሳሌ ቢትኮይን እዚህ ጋር በጣም አድጓል ወርዷልም ስለዚህ ቼክ ማድረግ ያስፈልጋል ይግድ ነው ያንን ዝም ብሎ ገዝቻለሁና ብሎ ጸጥ ማለት አያስፈልግም ያ ከሆነ ለከስራችሁም ይችላል ስለዚህ በጣም ልብ ማለት ያስፈልጋል ስለዚህ ይሄንን ለማታውቁ ላሳውቅ ነው በቂ ያልኩኝ ይመቻችሁ እኔ ያዋጣል ከሚሉት ውስጥ ነኝ ምክንያቱም አሪፍ ስለሆነ ማለት ነው ግን ደግሞ አሪፍ ነው ብዬ አትጠቀቁ የሚለውን ለዘነጋል ፈልግም እናንተም እንዳትዘነጉ ምክንያቱም ይሸውዳል በጣም ጧትም ይሸትም ቀንም ልክ ዋትስአፕ እና ፌስቡክ እንደምትገቡት ገብታችሁ ማየት ያስፈልጋል ማለት ነው ምክንያቱም
አንዴ ወርዶ ለታዩት ይችላልላችሁ ግን ቢወርድም ደግሞ መደናገጥ አያስፈልግም እያደገ ስለሆነ ማለት ነው በጣም እያደገ ነው እና ይሄን ይመስላል ጥያቄ ካላችሁ መጠየቅ ይቻላል ይመቻችሁ